ይህ የፍቅር ማለት ሰዎችን እንድንወድ እንድናከብር ቦታን ዘንድ እንሰጣቸው ይፈልጋል። ፍቅር ሲዘም ማንም ሰው እንድንጠረጥር፣ እንድንጠላ፣ እንድናማና ለሰዎች መጥፎ አይነት ሀሳብና እይታ ግንዛቤና አክት ልናደርግባቸው ፍቅር አምላክ አይወድም። ይቅር እንድንል ካጠፉ ስላለን ነገር እንድናመሰግንና እሱን ይሰጠን ቢሄድም መልሶ ይሰጠናልና አክብደን ያየናቸውን ነገር ቀለል አድርገን በማየት በዛ ምክንያት የጠላናቸውን ሆነ የተቀየምናቸውን ሰው በመተው ይቅርታ ልናደርግ ይገባል። የፍቅር አምላክ ነገሮችን በፍቅር ብቻ እንድናይ በቂም በጥላቻ ይቅርታ ባለማድረግ በመሳሰሉት ነገሮች በጥራጥ በመጠራጠር በፍራቻ እንድንሄድ የፍቅር አምላክ አይወድምና አተኩረንና አብዝተን